ቤት የኔ መቤት ምን ልታዘዝ? ዘፈን። የምን ዘፈን? ፍቅር ሲይዘኝ ሲወዘውዘኝ። አልገባኝም። ፍቅር ሲይዘኝ ሲወዘውዘኝ እየነካካ ሲወዘውዘኝ። የኔ እናት የኔ እህት ምን እያደረግሽ ነው? ምን ሆናለሁ? እየዘፈንኩ ነው። ይሄ እኮ የመመዝገቢያ ጣቢያ ነው እንጂ የመስፈኛ አዳራሽ አይደለም። አውቃለሁ፣ ግን ለዚህ ውድድር ድምጽ ይመጥናል አይመጥንም የሚለው እንድትነግሪኝ ፈልጌ ነው። አይመጥንም ይመጥናል የሚለውን የሚወስኑት ዳኞቹ ናቸው፣ እኔ አይደለሁም። እሺ፣ ድምጽ ያምራል አያምርም? ያምራል። እውነቱን ንገረኝ። ካላማረ እኮ በሚያስጠላው እንድወዳደር ነው። የእውነቴን ነው፣ ያምራል። እሺ፣ ያዘጋጃችሁትን አይድል ብወዳደር ስንተኛ መውጣ ይመስልሃል? እኔ ምን አውቃለሁ። እኔ ግምት ላይ ጎበዝ አይደለሁም። እና ምን ላይ ነው ጎበዝ? ያው እስክሪብቱ ይዤ እያየሽኝ ነው አይደል እንዴ? እኔ መመዝገብ ላይ ነኝ ጎበዝ። እንደዛ ከሆነ ጥሩ። መዝገበኛ ታዲያ? እሺ፣ ስምሽን ማን ልበል? ቢጢቆ በለው። የስቴጅ ስሜ ነው። አይ፣ የስቴጅ ስምሽን እዛው ስቴጅ ላይ ትጠቀሚያለሽ። የመታወቂያ ስምሽን ንገር። የመታወቂያ ስሜ ማና ልቦች ነው። አዲሱ መታወቂያ ስለሆነ ብሔር እንዳትጠይቀኝ። የደም አይነቴ ግን ኦ ነው። እሱ እንኳን ችግር አይግባሽ። እኛ ጋ ብሔር፣ ፖለቲካ፣ ዘር የሚባለው ነገር ምንም አያሳስብሽም። እሺ፣ አንተም ምንም ሀሳብ እንዳይገባ አንደኛ ወጥቼ አኮራለሽ። ማን አሊቦሽ ነው ያልሽ? አይ ማን አልቦሽ? አልቦሽ ማን ያለብሽ? አለ እሱማ ያው ባለቤትሽ ነዋ። ይቅርታና ማን አልቦሽ ምን ማለት ነው? ማን አልቦሽ ማለት ከላም ወተት እንደሚታለበው ሁሉ ከኔም ፍቅር ይታለባል። ብቻ ምን አለፋ የፍቅር አይቅ በለው። ስም ይወጣል ከቤት ይከተላል ጎረቤት ነው ነገርየው። እሺ፣ የፍቅር ሐይቅ። እሺ፣ በጣም ጥሩ። በምን ዘርፍ ነበር መወዳደር የፈለግሽው? በድምፅ ነው። ስታይኝ ዘፋኝ አልመስልም? አረ ትመስያለሽ። እሺ፣ እንኳን ትመስያለሽ። በእናትህ አንድ ዘፈን ልስፈንልህና ገምገምልህ እስኪ። እኔ እኮ ገምጋሚ ሳልሆን መዝጋቢ ነኝ። ስምሽም መዝግቤዋለሁ፣ አድራሻሽም ትሰጭኛለሽ። ከዛ የውድድሩ ሰዓት ላይ ይደወልልሽ እና መተሽ መድረክ ላይ ትዘፍኛለሽ። ዳኞቹ ደግሞ ገምግመው ይሆናል አይሆንም የሚሉትን ይወስናሉ። እኔ የማይሆን ከሆነ ዳኞች ፊት ቀርቤ በቲቪ መዋረድ አልፈልግም። ስለዚህ የማይሆን ከሆነ አሁን ቁርጤን ንገረኝ እና ጭቱ። እሺ፣ ብዝፈኝልኝ። ግን በሚያምረው ነው በሚያስጠላው ነው የምትወዳደር? መጀመሪያ በሚያስጠላው ልስፈንልህ። እሺ፣ ቀጥል። ፍቅሬን ችላ ብለ ቻላርገ መውደዴ ስታስከፋው ርቀ ቅር ቢለው ደውም ተገዳ ነው። የሚገርም ነገር እኮ ውጭ ቁጭ ብዬ ወረፋ እየጠበቅኩ እያለ የዚች ልጅ ድምፅ ሰምቼ አላስችል ብሎኝ እኮ ነው በሩን ከፍቼ የገባሁት። የሚገርመው ድምፄ ጠሪ ነው በለኝ። በጣም በጣም። አዎ፣ ድምፅሽ ከማስጠላቱ የተነሳ እንኳን የቆሙትን የሞቱትን ራሱ ይቀሰቀሳል። በዚህ ድምፅሽ ደግሞ ከተወዳደረሽ መላው የኢትዮጵያ ሕዝብ ምን እንደሚልሽ ታውቂያለሽ? የእኔ ቢጫ ወባ እባክሽ ማሪ ብሎ ነው ሰላማዊ ሰልፍ የሚወጣው። እኔ እንደው ልትሳደብ ነው እንደመጣ? ኖ አይደለም። ያው ድምጿ ለውድድሩ ስለማይመጥን በዚህ ላይ ደግሞ በመመዝገቢያው ጠባይ ሄደች ጊዜዋና ሰዓቷ እንዳታባክል ልመክራት ብዬ ነው። ይቅርታ የኔ ወንድም፣ መካሪ ያስፈልገኝ። ኧረ አንተ ስሚያምር ድምፅ አለኝ ብለህ ነው የምታስበው እንዴ? በጣም የሚገርም ነገር አሳታሚ አጥቼ ነው እንጂ ሁለት አልበሞችን ሰርቼ ጥንቅቅ አድርጌ ጨርሼ ተቀምጫለሁ። ኦኬ፣ ለዚህ እንኳን ምንም አታስብ። እንዳልከው ድምፅ የሚያምር ከሆነና በዚህ ውድድር የምታሸንፍ ከሆነ ድርጅታችን የማሳተሚያ ሙሉ ወጪውን ይሸፍንልሃል። በጣም አመሰግናለሁ ወንድሜ፣ በጣም አመሰግናለሁ። ለዚህ ንግግር ብቻ አንድ ዘፈን እጋብዛለሁ። በዚህ ላይ ድምፄ የሚያምር ቴምፖ ሲወጣ ሲወርድ ሜጀር ይገርማል። እንደውም አንድ ዘፈን ላሰማ፣ ገራሚ ዘፈን ነው ማሰማ።
ስሙ ይነዛ ስሙ ወንድ ለይ ኪቦርድ ነው እንዴ ሰራው? ምን ለማለት ፈልገው? ስነ ስርዓት ይኑርሽ። እነቷን ነው። አሁን አንተም በዚህ ድምጽ ዘፋኝ ተብለ ሲወል ትገባለህ ስትሞት? አረባስም ምንድነው የምትሉት? እኔ እኮ እንደማንም ከመሬት ተነስቼ አይደለም እኮ ዘፋኝ ሆንኩት። ጥበብ ራሷ ጠርታኝ እኮ ነው ዘፋኝ ሆንኩት። ካም ኦን ሜ መቼም አይገባም። የኢትዮጵያ ህዝብ ይሄንን ድምጽን ቢሰማ ኪኒኔ ማሬ የኔ ቢጫው ባሪ ካርድ ተሰበረ ነበር የሚለው። አረ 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 በእናታችሁ ሞራል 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 የሚባል ነገር አለ? በሞራል ላይ እኮ እየተማመዳችሁ። እሺ በቃ በቃ ለመሆኑ አንተ በሚያምረው ነው በሚያስጠላው ነው ልትወዳደር ይመስል? አረ ብራዘርዬ በሚያምረው ነው እንጂ ይሄን የመሰለ ሙዚቃ ሰምቼ እንዴት በሚያስጠላው ትለኛለህ? ባይሆን እሷ በሚያስጠላው ሞክራት በዛው ምድሯን ትሞክራለች። እኔን ግን በሚያምረው። አይ አይሁንም አይሁንም እኔን በሚያምረው ነው መዘከረኝ። አንቺ የትኛው የሚያምረው ድምጽሽ ነው እንዴ? አንተስ ቤትኛው በሚያምረው ድምጽህ ነው በሚያምረው መዝግበኛ? አላወቃችሁኝም ማለት ነው? በጣም አላወቃችሁኝም ማለት ነው? ስንት ኮንሰርት እየደወሉልኝ እኮ እናት አቅርብልኝ። እኔ ደሞ ራሴን ፕሮሞት ላድርግ ብዬ ነው እንጂ ቆይ ላሰማችሁ። የሚገርም ድምጽ ነው ያለው። ቢተራፋያ ቢተራፋያ እኔ በፈራስ ቢቹፋያ እኔና ቢቹ ጉድጓድ ገብተን አምሽ ቀልቀላ ዋስፎከረን። በቃ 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 ይበቃል። ምን ነው አልወደዳችሁትም እንዴ? እነቱ ልንገር አልወደድ ነው። ዘፈን እንዴት መዘፈን እንደሌለበት ነው ያሳየህን ያለው። አቤት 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 ባንቺ ቤት እኮ ያዋቂ ንግር ተናግረሽ ሞተሻል። ትሰሚያለሽ? አላዋቂ ሳሚ ንፍጥ ይለቀልቃል አሉ። ማ እትዬ ዘነቡ እስኪ ዘፈን እንዴት እንደሚዘፈን ዘፍነሻሻኝና እባክሽ አሳይ እንስማሽ። አሃ ማረፊያ ነው ወይኔ አሃን እንዴት ትሎ ይሆን አሃ መጥቼ እንዳላይ አሃ ብቅ ሲል ከማዶ አሃ አውድማ ሚለቅለቅ አሃን ይሰጣበት ነዶ። እሺ አሁንስ ሰማህ አይደል? ሰማህ አይደል እንዴት እንደሚዘፈን? ሚያምር ድምጽ ማለት ምን ማለት እንደሆነ ሰማህ አይደል? መጀመሪያ ከመፍረድ በፊት ማሰብ አለብን። አንድ ጣትህን ወደ ሰው ሲጠቁም አራቱ ጣቶች ወደ አንተ እንደሚጠቁሙ አስብ። መጀመሪያ ሰማህት የሚያስጠላው ድምጿ ያው በሚያስጠላው ዘርፍ እንድመዘግባት ፈልጋ ያወጣችው። አትጀኩል ምንም ሳታገብተ መሳደብ ጀመርክ። ግን ትክክለኛ ድምጿ ይሄ ይሰማው። አቦ በቃ በእናታችሁ አፉ በሉኝ ይቅርታ አድርጉልኝ። እኔ ወኔ የመጣ ወኔ የተመለሰ ሄደ። በቃ በርጫ በሉኝ። እንደውም አንድ ነገር እንግራክ የመጨረሻው ዘፋኝ እኔ ነኝ። በቃ በእናታችሁ ይቅርታ አድርጉልኝ። ይቅር ብለናል። ሁለት ጆሮ የተሰጠን ብዙ እናዳምጥበት ነው። አንድ አፍ ደግሞ የተሰጠን ትንሽ እንድናወራበት ነው። ስለዚህ ከማውራታችን በፊት እናዳምጥ እንስማ። በጣም ትክክል። ምርጥ የሆነ ንግግር ልትናገርሽው። ሰሚ ጆሮ ካለ ማለት ነው። እሺ ማን ነበር ያልከኝ ስምህ? ስሜ ደረጀ። በሚያምረው ነው በሚያስጠላው? አረ ሁለተኛ ይለምደኝ ሁለተኛ አፌ። አይ በቃ በሚያስጠላው። ማታ ማታ ደግሞ በሱ ነው የምጠጣው። መጠጥ በዞረበት አልዞርም። የብርክና አስቤርቱ ጋር እውነቴን እኮ ነው የምልሽ። ከአንቺ ከመሰለ ልጅ ጋር ትዳር መስርቼማ እንደ ላጤነት እየወደቅኩ እየተነሳው እየተጋጋጥኩ ማለት ያለው
እንደዛማ እንዳታስበው በስማ እቺ ሳምንት እኮ ነው ሰው የመሰልከው በየቀኑ እየተጋጋጥክ እየተፈነካከትክ እኮ ነው ማገኘው አይዞሽ ይልክ ከተጋባን በኋላ እየተፈነከትኩ ሲያም እየፈነካከትኩ ነው ምን ዶላር ነው ቤተሰቦች ልጃችን አገባ ለወግ ለማድረግ ደረሰ ብለው ድፍን ድፍን ስለሚልኩልኝ እኔ ደግሞ እየፈነካከትኩ ነው ይዤልሽ የምመጣው ምንም አታስቢ እንደዛማ አይሆንም ትዳር ውስጥ ከገባን በኋላ ብዙ ነገር አለ ገንዘብ ዝም ብሎ አይባክም ያገኘው እንደው እሺ ምስት ሁሉንም ግላሰጥቼ እኔ ላጨብጭ ለምን ታጨበጭባል መቼም ባዶጄን ከማጨብጨብ ውጭ ከበሮ ካልመጣሁ ምን ስራ አለ ከበሮ የመምታት ልምድና ችሎታው ካለ እሱም ጥሩ ስራ ነው ትሞክራለህ እንዴ በጣም በጣም እንጂ በቃ እንደዛ ከሆነማ ትንሽ በትምህርት መታገስ ስላለብህ ሙዚቃ ትምህርት ቤት ልጠይቅና ትመዘገባለህ በጣም በጣም እንጂ በቃ እንደዛ ከሆነ ትንሽ መታገስ ስላለብህ ሙዚቃ ቤት ጠይቄ ትመዘገባለህ ጨርሽ አዎ በቃ ወለምት ቆንጆ ትንሽ እንጫወት እንዴ እንጫወት ከዚህ በላይ ተጫወትን እኮ ምን ተጫወትን በጣም ተጫወትን ምን መጫወት ብቻ በጣም ተጫወትሽብኝ እንጂ ምን ብሎ ላኩት? እኔማ ያው ሂድና ተገናኙ ያወራችሁ ጠብቁኝ ስላለኝ ነው መጣሁት። አይ መጣውቁ ጥሩ ነው። ግን ስለ ጉዳዩ በደንብ ነግሯችኋል? አረ ምንም አላለኝ። ያው እንደምታውቀው ሰው ስለሌለኝ ያገባ ስለሆነ ነገ ሽምግልና ሄድ ነው ያለኝ።